ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልኝ እያልን ወደ ስኮፕ እንሄዳለን። ጃቫስክሪፕት ስኮፕ። ስኮፕ ስንል አክሰሲቢሊቲ ወይም ቪዚቢሊቲ ኦፍ ቫሪያብልስ ነው። አይ ቲንክ ይህም እንግሊሽ ነው የማወራው ነገር። አንድ ቫሪያብል የት ጋር ይገኛል፣ የት ጋር አክሰስ ማድረግ ይቻላል፣ ወይም የት ጋር ፕሪንት ልናደርገው እንችላለን። ወይም ለምሳሌ አሁን ሎካል የሚባል አለ። ሎካል ስንል በተክሬት ከተደረገበት ለምሳሌ ብሎክ ውስጥ ሊሆን ይችላል። እዚህ ጋር ፕሬስ አለ፣ እዚህ ጋር ፕሬስ አለ። በዚህ መካከል አሁን ይቺኛዋ ካርን የምትለው ቫሪያብል ሎካል ነች። ለምንድነው ሎካል የሆነበት ምክንያት ብለን ስናስብ በሁለቱ መካከል ስለሆነ ነው። በዚህ እስከዚህ ድንበሩ ከዚህ እስከዚህ ነው። ካርን የሚባል ነገር ከዚህ ውጪ እውቅና አይኖረውም ማለት ነው። ፈንክሽኑ እዚህ ውስጥ ነው። እዚህ ፈንክሽን ውስጥ ስለሆነ ከዚህኛው ብሬስ እስከዚህ ብሬስ ነው እንጂ ውጪ ወጥቼ እዚህ ጋር ካርኔምን ልጠቀም ብል አልችልም። ቢከዝ ታዋቂነቱ እዚህ ውስጥ ነው የሚለውን ሀሳብ ነው። ምናልባት ፓራሜተር ቢኖር እዚህ ውስጥ ፓራሜተር ቢኖር ችግር የለውም፣ ማስቀመጥ ይቻላል። እነሱን መጠቀም እንችላለን። እዚህ ጋር ፓራሜተር ስንል ሁለት ቫሪያብል ቢኖረን ለምሳሌ እዚህ ጋር ቫር ብለን ኤ ብንል ኮማ ቫር ብዬ አም ሶሪ ቫር ብዬ ቢ ብል እዚህ ላይ ኤ እና ቢ ምን መጠቀም እችላለሁ ማለት ነው። ሎካል ናቸው ማለት ነው። እነዚህ ራሱ እዚህ ላይ ፓራሜተር ቢሆኑ ራሱ እነዚህ ፓራሜተር ይባላሉ። እንደ ኢንፑት ማይ ፈንክሽን የሚባለው እንደ ኢንፑት የሚጠቀምበት ነው። ስለዚህ ይሄ ፓራሜተር ኤ እና ቢ የሚባሉት ራሱ ሎካል ቫሪያብል ይባላሉ። እዚህ ውስጥ ብቻ ነው አክሴሲቢሊቲ ያላቸው። ወይም ቪዚቢሊቲ ወይም አክሴሲቢሊቲ ማለት ይሄ ነው። ካር ኔምን እዚህ ጋር ወጥቼ መጠቀም አልችልም፣ መጻፍም አልችልም ለማለት ነው። ለምን ድንበሩ ከዚህ እስከዚህ ያለው ስለሆነ የሚለውን ሀሳብ ለማስተላለፍ ነው። ፓራሜተርም በዛው ሌቭል ነው የምታዩት ማለት ነው። ስለዚህ ይሄ ሎካል ቫሪያብል። ግሎባል ቫሪያብል የሚባለው ግን ከፈንክሽኖቹ ውጪ ሲጻፉ ግሎባል ቫሪያብል እንላለን። ግሎባል ቫሪያብል ከሆነ እዚህ ውስጥ አክሰስ መደረግ ይችላል፣ እዚህ ውስጥ አክሰስ መደረግ ይችላል፣ ውጭም አክሰስ መደረግ ይችላል፣ እዚህ ጋር አክሰስ መደረግ ይችላል። ሙሉ ለሙሉ ፕሮግራሙ ላይ አክሰስ መደረግ ይችላል። ፕሮግራሙ ስንል ያቺ ፔጅዋ ላይ ብቻ፣ ያቺ HTML ዶክመንት ላይ ብቻ አክሰስ መደረግ ይችላል የሚለውን ሀሳብ ነው የምናስተላልፈው። ምን ከሆነ ግሎባል ቫሪያብል ከሆነ ማለት ነው። ምናልባት ይሄ ቀላል ኤግዛምፕል የሚሆነው ለምሳሌ አሁን ጠቅላይ ሚኒስተር እንበል። ጠቅላይ ሚኒስተር በየትኛውም ጉዳይ ላይ ይገባል ብለን ብናስብ፣ ጠቅላይ ሚኒስተር በየትኛውም ጉዳይ ስንል ምንድነው? ኮሚኒኬሽን፣ ለኮሚኒኬሽንም ሚኒስተር ይኖራል፣ ኢንፎርሜሽን ኤንድ ኮሚኒኬሽን ሚኒስተር ይኖራል፣ የትምህርት ሚኒስተር ይኖራል፣ የዲፌንስ ሚኒስተር ይኖራል። እነዚህ ላይ ሁላ ጣልቃ የመግባት ወይም እነሱ ላይ ፓወር አለው ማለት ነው። ግሎባል ነው ማለት ነው። ነገር ግን የዲፌንስ ሚኒስተሩ ሄዶ ኮሚኒኬሽን ሚኒስተር ላይ ጣልቃ መግባት አይችልም ሎካል ስለሆነ። የሌላውም የሚኒስተር ሌላው ላይ መግባት አይችልም ሎካል ስለሆነ ማለት ነው። ጠቅላይ ሚኒስተሩ ግን ሁሉም ላይ ጣልቃ የመግባት መብት አለው ብለን እናስበው። ምናልባት ይቺ የፖለቲካል ኢሹ ብዙ ስለማላቅ እንደ ኤግዛምፕል ነው የነገርኳቸው። ፓወር አለው የሚለውን ብትወስዱልኝ መልካም ነው የሚለውን ነው የምወስደው። ስለዚህ ግሎባል እና ሎካል የሚሉት ከዛ ጋር ነው። እዚህ ጋር አሁን ግሎባል ቫሪያብል የሚባለው ግሎባል ነው። ይሄ ነገር ካር ነው የሚላል ግሎባል ነው። ይሄ ግሎባል ቫሪያብል እዚህ ጋር አክሰስ መደረግ ይችላል፣ እዚህ ጋር አክሰስ መደረግ ይችላል፣ ወይም ቪዚብል ነው ወይ እዚች ጋም ደግሞ አክሰስ መደረግ ይችላል ከዚህ ውጭ ካርኔ። ምክንያቱም ዲክሌር የተደረገው የታወጀው እውቅና የተሰጠው ከፈንክሽኑ ውጪ ስለሆነ ማለት ነው። ለዛ ነው ግሎባል የተባለው ማለት ነው። እስኪ ኤግዛምፕል አለች፣ እሷን እናያት። በጣም ክሊር የምታደርግ ነች ብዬ አስባለሁ። ለምሳሌ ሁለት ፓራግራፍ አለ። ዴሞ 1 ዴሞ 2 የሚባል ፓራግራፍ ይኖረናል እዚህ ጋር ስክሪፕት ውስጥ አስገባ ነው። ይሄ በሁለት ስክሪፕት መካከል ነው። ቦዲ ላይ ነው እስካሁን እየሰራን ያለ ነው። ሄድ ላይ እንደሚቻል አውቀናል። ውጭም ማድረግ ይቻላል የሚለውን ተነጋግረናል። እዚህ ጋር ቫር ስቱድ 1 ስቱድ 2 አለና አህመድ አልኩኝ። ማይ ፈንክሽን ብዬ ኮል አረኩት። ማይ ፈንክሽን 1 ኮል ሳረግ ከላይን ነምበር 17 ወደ ላይን ነምበር 23 ነው የሚሄደው፣ ዘለው ማለት ነው። እዚህ ጋር ሳይሆን ከዚህ ወደዚህ ነው። ምክንያቱም ኮል ወይም ኢንቮኬሽን ይባላል። ኮል ወይም ኢንቮኬሽን ይባላል። ኢንቮክ ማድረግ ወይም ኮል ማድረግ ወይም መጥራት ማለት ማይ ፈንክሽንን ጠራሁት። ስጠራው ምንድነው የሚሰራው ስራ ጋር ነው የሚሄደው፣ ከዚህ ወደዚህ ዴፊኒሽን ይባላል ይሄ። እዚህ ጋር ሲመጣ ምንድነው ይሄ የሚሰራው ስራ? ስቱድ 1 ላይ ኤፍሬምን ፑት ነው የሚያደርገው። ኤፍሬም የሚባል አንድ ስቱድ 1 የሚባል ቫሪያብል አለ። እዚህ ላይ ኤፍሬምን ያስቀምጣል፣ ኤፍሬምን ያስቀምጣል። ስለዚህ ስቱድ 1 አሁን እቺ ነገር ሎካል ቫሪያብል ነች። ቢ ኬርፉል ስቱድ 1 የምትለዋ ሎካል ቫሪያብል ነች። ግን እዚህ ጋር መጣንና ይሄን ኦሬዲ ይሄን ሲጨርስ ወደዚህ መለስና እቺ ነው የሚሰራው። እዚህ ጋር ነበረ
ወደ ላይ ነምበር 23 ሄደ 24 25 ይመለሳል። አሁን 18 ይሆናል ማለት ነው። ከዛ እቺ ነገር ዴሞ ዋል ላይ ይሄኛው ፓራግራፍ ላይ ማለት ነው the name of the first student is type of student ላይ ዳታ ታይፕ ነው ዲስፕሌይ የሚያደርገው ኤፍሬምን ምናምን ሳይሆን ዳታ ታይፑን የኤፍሬም ዳታ ታይፕ obviously string ነው። ስለዚህ string የሚል ሜሴጅ ነው ዲስፕሌይ ማድረግ ያለበት ማለት ነው። ነገር ግን ይሄ type of student የሚለው ዲስፕሌይ አይሆንም። why because stud1 local variable ነው እንጂ እንደ stud2 global variable አይደለም። የት create የተደረገው እዚህ ውስጥ ስለሆነ እዚሁ ነው የሚያበቃው የሚለውን እንወስዳለን ማለት ነው። ስለዚህ ሎካል ቫሪያብል ከሆነ ሎካል ቫሪያብል እዚሁ ነው እንጂ አክሰስ መደረግ የሚችለው ከዚህ ውጪ አክሰስ መደረግ አይችልም የሚለውን ሜሴጅ እንድትወስዱልኝ ነው የምፈልገው ማለት ነው። ስለዚህ ይሄ ነገር ራን ስታደርጉት እቺኛዋ አትወጣም ማለት ነው። ከዛ እዚህ ጋር ስቱድ 2 ማይ ፈንክሽን 2 ሚል ኮል ያደርጋል። ከዛ ከላይ ነምበር 20 ይመለስና ወደዚህኛው ነው የሚሄደው ምክንያቱም 2 ፈንክሽን 2 ሚለው ይሄ ስለሆነ ፈንክሽኑ እዚህ ጋር ይመጣል 27 ነው። ከላይ ነምበር 27 ላይ ምን አለ ብለን ስናጣራ get element demo 2 ላይ እቺኛዋ ላይ the name of the second student is type of stud2 ይላል። stud2 my function access ማድረግ ይችላል? አዎ ይችላል። ለምን? stud2 global variable ስለሆነ ማለት ነው። global variable ስለሆነ stud1 ንስ ማግኘት ይችላል? አይችልም። ለምን? stud1 ለዚህኛው function ብቻ ነው እውቅና ያለው ማለት ነው። ስለዚህ እዚህ ላይ ማድረግ አይቻልም ይለውን እንወስዳለን። ሁለቱም string string ቢሆኑም በዚህ ወይ ነው እቺኛዋ ሎካል ግሎባል ቫሪያብል ስለሆነ ትራን ታረጋለች። እስኪ እየቀያየርን ለማየት ትራት እናደርጋለን። እሺ እንዳያችሁት the name of the first student is undefined ይላል። undefined stud1 ብቻ ነው የጻፍንለት። stud1 stud1 የሚባለው ሎካል ቫሪያብል ስለሆነ stud1 የሚባለው ሎካል ቫሪያብል ስለሆነ ምንም ነገር ዲስፕሌይ አይሆንም። stud1ን ዲስፕሌይ ምክንያቱም እዚሽ ጋር ዝም ብለን stud1 አለን የሌለንን ማለት ነው። stud1 type of stud1 stud1 ካልክ stud1 የሚባለው ይሄኛው stud1 ጋር ተመሳሳይነት የለውም። ለምን? ይሄ ለዚህኛው ለራሱ ብቻ ነው stud1 የሚለው ይሄኛው እና ያኛው ስለሚለያይ የሚለውን ሐሳብ ነው እንንወስደው። ይሄኛው ግን እንዳያችሁ the name of the second student is string የሚል ዲስፕሌይ አደረገልን። ለምን? ይሄንን ስትሪንግ ስላደረግን ማለት ነው። ሌላ እስኪ እዚሁ እንዳለች እቺ ነገር ኮፒ አድርገን እንሰዳትና ኤንድ ልበለው። ኮፒ አድርጌ እዚሽ ጋር ስቱድዋንን ክሬት አድርጌያለሁ አይደል? እዚሽ ጋር ፔስት ላርጋት። አሁን ዲስፕሌይ አይሆንም? ይሆናል። ማይ ፈንክሽን ውስጥ ዲስፕሌይ ይሆናል። ስቱድዋንን ነው ኮል ያደረግነው። ይሄው እዚህ ጋር እንዳያችሁት ምንድነው የሚለው ስቱድዋን ስቱድዋን ምን ውስጥ ነው ያለው? አሁን እዚህ ውስጥ ነው ያለው። ይሄም ፈንክሽን እየተጠቀምነው እቺኛውንም እዚህ ውስጥ ነው። ስለዚህ ይሄ እዚህ ውስጥ አክሰስ ማድረግ ይችላል። ከዚህ ውጪ ግን አክሰስ መደረግ አይችልም። አሁን ራን ስናደርገው የመጀመሪያውን አንዲፋይንድ ይላል፣ ሁለተኛውን ስትሪንግ ይላል፣ ሶስተኛውን ስትሪንግ ይላል። ወደ ስም ቀይረን ለማይጥረት እናደርጋለን። እስኪ እቺ ሪፍሬሽ እናርጋት። ሪፍሬሽ ሪፍሬሽ። እሺ ሴቭ አላረኩትም እና ኦኬ ዴሞ 1 ልጨምር። ይቅርታ ዴሞ 1 ልጨምር፣ ለዛ ነው አንድ ፓራግራፍ ልጨምር ማለት ነው። እዚህ 3 ላርጋውና አንዱን 3 ላይ እንዲሆን ዲስፕሌይ ላድርግችን 2 ላርጋት እቺ ደግሞ 3 ላርጋት ማለት ነው። ስለዚህ ስኪችን ራን ላድርግ። ሪፍሬሽ ስታደርጉት የመጀመሪያው አንዲፋይንድ ነው፣ ሁለተኛው ስትሪንግ ይላል፣ ሶስተኛውም ስትሪንግ ይላል። እስኪ ስሞቹን እንዲወጡ እናድርግ። ስሞቹ እንዲወጡ ለማድረግ በጣም ቀላል ነው። የምናደርገው ምንድነው እቺ ታይፕ የምትለዋን መተው ማለት ነው። ስቱድን ብቻ ዲስፕሌይ እንዲያደርግ ነው የማደርገው ማለት ነው። ለዚህ stud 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 display እንዲሆን ነው ማደርገው። አሁንም ምን ዲስፕሌይ ይሆናል የሚለውን ነገር እንየው፣ ራን እናድርግ። ስለዚህ ኤፍሬም the first student is ኤፍሬም ይላል። the first student is ኤፍሬም ይላል። የሌሎቹን አላወጣም፣ ዲስፕሌይ አላደረግንም፣ እንዴ አላኖርንም። the first the name of the first student is ኤፍሬም ወጣ። my function 2 ላይ demo 3 አለ። አዎ inner html the name of the second student is stud2. stud2 is ahmed. so what is the problem with this stud2 really? okay, እስኪ አንዴ እንያት
እሺ እዚህ ጋር ኤረር ስለነበረ ነው ራን አላደርግ ያለው። እቺኛው ነገር አሁን ራን አያደርግልንም። ምክንያቱ ምንድነው? ስቱድ 1 የሚባል ቫሪያብል የለንም። ስቱድ 1 የሚባል ቫሪያብል ስለሌለን እቺን ማጥፋት ይጠበቅብናል ማለት ነው። የትኛው ራን እንዲያደርግ እቺ ራን እንድታደርግ ማለት ነው። ስለዚህ እዚህ ጋር ራን ስናደርግ እንዳያችሁት የመጀመሪያውን ይሰራልኛል። my name is the first the name of the first student is stud1 የሚል ዲስፕሌይ ያደርግልኛል። ለምንድን ነው መጀመሪያ የሚሰራው? ይሄ ነው። ከዛ በኋላ ይሄ አይሰራም፣ ይሄኛው አይሰራም፣ ይሄም አይሰራም። ይሄ እንዳይሰራ ያደረገው ይሄኛው ነው ማለት ነው። እቺኛዋ የዚህኛዋ መኖር ማለት ነው። ስለዚህ ራን ስናደርግ ዲስፕሌይ አያደርግልንም። እንዳያችሁት the name of the first student is fm የሚለውን ብቻ ነው ዲስፕሌይ የሚያደርግልኝ። የትኛዋን ማለት ነው? ማይ ፈንክሽን ውስጥ ያለችው እቺ ማለት ነው። ዋን ውስጥ ያለችው ስቱድ 1 ኤፍሬምን ዲስፕሌይ ያደርግልኛል። ስለዚህ እነዚህ ይሄን ነገር ማጥፋት ይኖርብኛል ማለት ነው። ራን እንዲያደርግ ያው ዞሮ ዞሮ ይሄኛው ዩዝለስ ይሆናል ማለት ነው። ስለዚህ እቺን ራን ሳደርግ ሁሉንም ዲስፕሌይ ይሆናሉ ማለት ነው። ዘ ፈርስት ስቱደንት ኢዝ ኤፍሬም፣ ዘ ኔም ኦፍ ዘ ሰከንድ ስቱደንት ኢዝ አህመድ የሚል ዲስፕሌይ ያደርጋል። አህመድ ከየት መጣ? ከስቱድ ቱ መጣ። እዚህ ጋር ስቱድ ቱ ብለን ዲክሌር አላደረግንም፣ ግን ስቱድ ቱ እዚህ ጋር አክሰስ አድርገናል። ምክንያቱም ግሎባል ቫሪያብል ስለሆነ የሚለውን መልዕክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። እንራለን። ባይ ባይ።